ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ሳም ፔሪዮዲክ ፕሮፐርቲስ ኢን ፔሪዮዲክ ቴብል እናያለን። ፔሪዮዲክ ፕሮፐርቲ ኢዝ ፊዚካል ኦር ኬሚካል ፕሮፐርቲ ዊች ቼንጅስ ዊዝ ኢንክሪዚንግ አቶሚክ ነምበር። ፔሪዮዲክ ፕሮፐርቲ ወይም ፔሪዮዲክ ጸባዮች የምንላቸው የአቶሚክ ነምበር ሲጨምር የሚለወጡ አካላዊና ፊዚካላዊ ጸባዮች ናቸው። እነሱን እስቲ አንድ አንድ እንያቸው። አንደኛ ኒውክሌር ቻርጅ። ኒውክሌር ቻርጅ ማለት ከፕሮቶን ነምበር ጋር እኩል ነው፣ ከአቶሚክ ነምበር ጋር ተመሳሳይ ነው። ሁለተኛ አቶሚክ ሳይዝ። ሶስተኛ ሜታሊክ እና ሜታሊክ ካራክተር ናቸው። እነዚህን ሶስቶችን ፔሪዮዲክ ቴብል ላይ ፔሪዮድ ላይ ወይም ሆሪዞንታል ሮው ላይ እና ቨርቲካል ወይም ግሩፕ ላይ የሚያሳዩትን ጸባይ እናያለን። አንደኛ ኒውክሌር ቻርጅ ነው። This is the total charge of protons in the nucleus of an atom. Nuclear charge ማለት እንግዲህ ከአተሙ ፕሮቶን ነምበር ጋር ተመሳሳይ ነው። ፕሮቶን ነምበር ማለት አተሙ ኒውትራል ከሆነ ከአቶሚክ ነምበር ጋር ተመሳሳይ ነው። ለምሳሌ ሃይድሮጂን ብንመለከት አቶሚክ ነምበር አንድ ነው። ስለዚህ ፕሮቶን ነምበርም አንድ ነው ማለት ነው። ኤሌክትሮንም እንደዚሁ አንድ። ሂሊየምን ብንመለከት ሂሊየም አቶሚክ ነምበር ሁለት ነው። ይህ ፕሮቶን አቶሚክ ነምበር ከፕሮቶን ነምበር ጋር ሁለት ነው። ስለዚህ ፕሮቶን ፖዘቲቭሊ ቻርጅድ ነው፣ ኤሌክትሮን ኔጌቲቭሊ ቻርጅድ ነው። ስለዚህ ኒውክሌር ቻርጅ ማለት ፕሮቶን ነምበር ነው ማለት ነው። ቻርጅ ያው ኒውክሌሱ ፖዘቲቭሊ ቻርጅ ስለሆነ፣ ምክንያቱም ኒውክሌስ ውስጥ ፕሮቶን እና ኒውትሮኖች አሉ። ኒውትሮን ቻርጅ የለውም፣ ፕሮቶን ፕላስ ቻርጅ አለው። ስለዚህ ቶታል ቻርጅ ኦፍ አን አተም ኢን ዘ ኒውክሊየስ ኢዝ ኮልድ ኒውክሊየር ቻርጅ። ሃይድሮጂን ብንመለከት አንድ አለ፣ አቶሚክ ነምበርም አንድ ነው፣ ነምበር ኦፍ ፕሮቶንም አንድ ነው። ስለዚህ ይሄ ነምበር ኦፍ ፕሮቶን ኒውክሊየር ቻርጅ ይባላል ማለት ነው። ወደ ሆሪዞንታል ፔሪድ ብንመለከት ሃይድሮጂን እና ሂሊየም አንድ ፔሪድ ናቸው። አቶሚክ ነምበር በጨመረ ቁጥር ነምበር ኦፍ ኒውክሌር ቻርጅ ይጨምራል። ስለዚህ ለዚያ ነው ኒውክሌር ቻርጅ ኢንክሪስ አክሮስ ዘ ፔሪድ፣ ወደ ሆሪዞንታል ሮው ኒውክሌር ቻርጅ ይጨምራል የተባለው፣ ምክንያቱም አቶሚክ ነምበር ስለምጨምር ማለት ነው። ይሄኛው ሁለተኛ ፔሪድ ብናየ ሊቲየም አቶሚክ ነምበር ሶስት ነው፣ ነምበር ኦፍ ፕሮቶንም ሶስት ነው። ስለዚህ መጠቃላይ ነምበር ኦፍ ፕሮቶን ከኒውክሌር ቻርጅ ጋር እኩል ነው ማለት ነው። ይህ ማለት ደግሞ አቶሚክ ነምበር ከፕሮቶን ነምበር ጋር እኩል ስለሆነ ወደ ጎን ኤሌመንቶች የተደረደሩት በአቶሚክ ነምበራቸው ነው። ዘመናዊ ፔሪዮዲክ ቴብል ላይ የኤሌመንቶች ድልድል በአቶሚክ ነምበር ስለሆነ ወደ ጎን አቶሚክ ነምበር እየጨመረ ይሄዳል። ወደ ጎን አቶሚክ ነምበር እየጨመረ ሄደ ማለት ኒውክሌር ቻርጅም በዚህ መልኩ እየጨመረ ይሄዳል ማለት ነው። ስለዚህ ኒውክሌር ቻርጅ ኦፍ ሊቲየም ኢስ ፕላስ 3፣ በርሊየም ኢስ ፕላስ 4፣ ቦሮን ኢስ ፕላስ 5፣ ካርበን ኢስ ፕላስ 6 እያለ ይሄዳል። ስለዚህ ወደ ጎን ከግራ ወደ ቀኝ ኒውክሌር ቻርጅ ይጨምራል፣ ከላይ ወደ ታች ችም ይጨምራል። ምክንያቱም እዚህ ጋር ብናይ ሃይድሮጂን አቶሚክ ነምበር አንድ ነው፣ ፕሮቶን ነምበርም አንድ ነው። ፕሮቶን ነምበር ማለት ኒውክሌር ቻርጅ ማለት ፕላስ አንድ ነው። ወደ ታች ብንወርድ ሊቲየም ፕላስ 3 ነው፣ ሶዲየም ፕላስ 11 ነው። ከአቶሚክ ነምበር ጋር ፕሮቶን ነምበር ተመሳሳይ ስለሆነ ኒውክሌሱ ቻርጅድ ነው የምንለው ፕሮቶን ፖዘቲቭ ቻርጅ ስለምኖረው ማለት ነው። ስለዚህ ወደ ዳውን ዘ ግሩፕ እና አክሮስ ዘ ፔሪድ ኒውክሌር ቻርጅ ይጨምራል። ይሄ ነው እንግዲህ ፔሪዮዲክ ፕሮፐርቲ የምንለው። ኒውክሌር ቻርጅ ወደ ጎንም ይጨምራል፣ ወደ ታችም ይጨምራል። ኒውክሌር ቻርጅ ወደ ሁለቱም አቅጣጫ ወደ ታች እና ወደ ጎን እንዲጨምር ምክንያት የሆነው አቶሚክ ነምበር ነው። ምክንያቱም አቶሚክ ነምበር ወደ ታችም ይጨምራል፣ ወደ ጎንም ይጨምራል። ሁለተኛ አቶሚክ ሳይዝ ነው። አቶሚክ ሳይዝ በአቶሚክ ራዲየስ ይገለጻል። አቶሚክ ሳይዝ ከኒውክሌስ እስከ ውጫዊ ሼል ያለ ርቀት ማለት፣ ይሄ ሴንተሩ ኒውክሌስ ሲሆን ኒውክሌሱ ፕሮቶን እና ኒውትሮን የያዘ ክፍል ነው። ውጫዊ ክፍሉ ይሄ ውጫዊ ሼል የመጨረሻው ሼል ኤሌክትሮን የሚሽከረከርበት ማለት ነው። ስለዚህ ከመካከለኛው ኒውክሌስ እስከ ውጫዊ ሼል ላይ ያለው ርቀት አቶሚክ ራዲየስ ይባላል ማለት። ስለዚህ አቶሚክ ሳይዝ ኢዝ ዘ ዲስተንስ
from the nucleus to the outermost shell of an atom. Atomic size ወይም atomic radius ማለት እንችላለን ከኒኩለሱ እስከ ዚ ያለው ርቀት ነው ማለት ነው atomic radius ይባላል ታዲያ periodic table ላይ across the period horizontal እና vertical down the group እንዴት ነው ባህሪው የሚለውን እናያለን atomic size ወይም atomic radius across the periodic እንዘ ወደ horizontal periodic እንዘል የሚቀንስበት ምክንያት ለምሳሌ ይሄን ሊቲየም እንመለከት outermost shell electronች ነች and lithium electron configuration ቢሰራ atomic number 3 ስለሆነ 2-1 ነው የሚሆነው ስለዚህ አሁን እነዚህን ኤሌመንቶችን እናያቸው lithium ሁለተኛ period እነዚህ ሁለተኛ period ላይ ያሉ ኤሌመንቶች ናቸው lithium beryllium boron carbon ያለ ይሄዳል ለምሳሌ የዚህን atomic size ወይም atomic radius ብንመለከት ከዚህ nucleus እስከዚህ ያለው ርቀት ነው የberyllium ከሴንተሩ እስከዚህ ያለው ርቀት ነው የቦሮን እንደዚሁ ከዚህ እስከዚህ ያለው ርቀት ነው ራዲየሳቸውን ብንመለከት የሊቲየም radius ከberyllium radius ይበልጣል የberyllium radius ከቦሮ radius ይበልጣል ማለት ነው ይሄ የሆነበት ምክንያት atomic number በጨመረ ቁጥር horizontal ላይ ያለ በአንድ period ላይ ተመሳሳይ ሼሎች ናቸው ያሉት ለምሳሌ እዚጋ KL ይሄም KL ነው ይሄም KL ነው ተመሳሳይ ሼል አሏቸው ሶስቱም በተመሳሳይ period ያሉ ኤሌመንቶች ተመሳሳይ ሼል አላቸው ሼል ማለት ኤሌክትሮን የሚሽከረከርበት orbit ነው ማለት ነው እዚህ KL ይሄም KL ይሄም KL lithium atomic number 3 ስለሆነ electro configuration sensor k ላይ 2 l 1 ይሆናል beryllium atomic number 4 ነው k ላይ 2 l ላይ 2 boron atomic number 5 ነው k ላይ 2 l ላይ 3 ምክንያቱም k maximum electron 2 ነው ማለት የሚችል l እስከ 8 የሚያዝ ስለሚችል ማለት ነው አሁን የመጀመሪያው lithium outer shell ላይ 1 electron አለው beryllium outer shell ላይ 2 electron አለው ይሄና ይሄ boron 3 electronዎች አሉት 1 2 3 ወይም valence electron ማለት እዚህ ጋር እና ይሄ 1 2 3 እነዚህ outermost shell electronዎች ናቸው ስለዚህ እነዚህ circle ያረኳቸው valence electron ናቸው outermost shell electro configuration ውጫዊ shell ላይ ያለው electronዎች ማለት ነው ስለዚህ electron ከፕሮቶን ጋር ተቃራኒ ቻርጅ ስላለው ይሳሳባሉ ኤሌክትሮን ኔጌቲቭ ነው ፕሮቶን ፖዚቲቭ ነው ኤሌክትሮን እና ፕሮቶን ተቃራኒ ቻርጅ ስላላቸው ተቃራኒ ቻርጅ ያላቸው ሁሌ ይሳሳባሉ ማለት ነው ስለዚህ የመጀመሪያው ፕሮቶን ከአቶሚክ ነምበር ጋር እኩል ነው ሴንተሩ ኤ ፖዚቲቭ ነው አውተር ሞሼሉ ኔጌቲቭ ነው ስለዚህ ይሄ አውተር ኤሌክትሮን ከኒውክሊየስ ጋር ይሳሳባል ስለዚህ ምሳሳብበት መንገድ በአንድ አቅጣጫ ነው ማለት ነው ሁለተኛ በርሊየም ስንመጣ ሁለት ቫለንስ ኤሌክትሮን ስላለው ከኒውክሊየስ ጋር ምሳሳብበት አቅጣጫ ሁለት ነው ማለት ከዚህ አቅጣጫና ከዚህ አቅጣጫ ይሳሳባል ቦሮን ላይ ስንመጣ ሶስት ቫለንስ ኤሌክትሮኖች አሉ ከዚህ አንድ ሁለት ሶስት ስለዚህ አሁን በብዙ አቅጣጫ የሚሳሳብ ይኮማተራል ማለት ነው ስለዚህ ከብዙ አቅጣጫ የሚሳሳብ ይሄን ራዲየስ ወደ ውስጥ ይኮማተራል ወይም ያሳጥራል ማለት ነው ይሄኛው ከሁለት አቅጣጫ ስለሆነ የሚሳሳባው ሁለት ቫለንስ ኤሌክትሮን ስላለው የአትራክሽን ዲሬክሽን ሁለት ነው ማለት ነው ስለዚህ ከዚህ አንፃር ትንሽ ይሄ ተለቅላል ሳይዙ የዚህኛው ደግሞ አንድ ስለሆነ ኢንሲግኒፊካንት ነው ያን ያክል አይደለም ማለት ስለዚህ ምክንያቱም ቫለንስ ኤሌክትሮኖቹ ተመሳሳይ ሼል ስላላቸው ኤሌክትሮኑ ተመሳሳይ ሼል ላይ እየጨመረ ሲሄድ ከኒውክሊየስ ጋር ያለው አትራክሽኑ ትልቅ ስለሚሆን ወደ ውስጥ ሳይዙ ሊኮማተራል ማለት ያኔ ራዲየሱ ይቀንሳል ማለት ነው ወደ horizontale kegra wede qen sinned weim across the period bezi melku no nuclear charge yemiqennsaw atomic radius wede touch down the group ichemral izla endemtayut alnemsale enezi elementoch group 2 la yallu elementoch nachu beryllium magnesium
ካልሲየም በአንድ በተመሳሳይ ግሩፕ ያሉ ናቸው። አቶሚክ ነምበራቸው እዚህ ላይ እንደምታዩት በርሊየም 4 ነው፣ ማግኒዚየም 12 ነው፣ ካልሲየም 20 ነው። ነምበር ኦፍ ሼል እዚህ ጋር ኤሌክትሮን የሚሽከረከር በሰርክሉ ማለት ነው። እዚህ ጋር እንደምታዩት ይሄ 1 2 ሰርክል አለው። ይሄኛው ማግኒዚየም 3 ሰርክል አለው። እዚህ ጋር 1 2 3 ይሄኛው አራት ሰርክል አለው ማለት ነው። 1 2 3 አራት። እነዚህ ሰርክሎች ኤሌክትሮን የሚሽከረከርባቸው ናቸው። በተመሳሳይ መልኩ ኤሌክትሮ ኮንፊግሬሽን እዚህ ላይ ብንሰራ ኬ 2 ይሄኛው የመጀመሪያ በርሊየም አራት አቶሚክ ነምበር አለው። አራት አቶሚክ ነምበር አለው ማለት ኒውትራል ስለሆነ አራት ኤሌክትሮኖች አሉ። ኤሌክትሮ ኮንፊግሬሽን ሲሰራ ኬ 2 ኤል 2 ኬ ማክሲመም 2 ኤሌክትሮን መያዝ የሚችለው ከሁለት በላይ የሆነውን ኤሌክትሮን ኤል ላይ እናስቀምጥም። ምክንያቱም ኤል እስከ 8 መያዝ ይችላል፣ ኤም እስከ 8 መያዝ ይችላል፣ ኤን ከዚያ በላይ ማለት። ስለዚህ አሁን ይሄ ቫለንስ ኤሌክትሮን ሁለት ሆነ ማለት። ማግኒዚየም ላይ ብንመጣ 12 ኤሌክትሮኖች አሉት። አቶሚክ ነምበር ጋር ተመሳሳይ ነው ብያቸዋለሁ። ኬ 2 ብቻ ነው መያዝ የሚችለው፣ ከ12ቱ 10 ይቀራል። ኤል 8 ብቻ ነው መያዝ የሚችለው። 8 ስናስቀምጥ 8 ሲደመር 2 10 ይሆናል። ከ12ቱ የተረፈውን ሁለት ኤም ላይ እናስቀምጣለን። ካልሲየም 20 ኤሌክትሮን አለው። አቶሚክ ነምበርም 20 ነው። ኬ 2 ኤል 8 ኤም 8 ከዚህ በላይ የሆነውን ኤሌክትሮን ኤን ሼል ላይ እናስቀምጣለን ማለት ነው። ስለዚህ ቶታል ነምበሩ 2 10 18 20 ይሆናል ማለት። ስለዚህ አሁን እዚህ የምታዩት ወደ ታች ነምበር ኦፍ ሼል እየጨመረ ሄደ። እዚህ ጋር ሼሉ ስንት ነው? 1 2 እዚኛው ጋር 1 2 3 የታችኛው ካልሲየም ላይ 1 2 3 4 ለዚያ ነው 4 ሼል የተባለ። ስለዚህ ኤሌክትሮኖቹ ቫለንስ ኤሌክትሮኖቹ እዚህ ጋር ሰርክል ያረኳቸው ቫለንስ ኤሌክትሮኖቹ ከኒውክሌሱ ወደ ታች ስንሄድ እየራቁ ይሄዳሉ። ይሄኛው ከዚኛ አንጻር ይሄ እየራቀ ይሄዳል፣ ከዚኛ አንጻር ይሄ እየራቀ ይሄዳል። እየራቁ የሄዱበት ምክንያት ለምንድን ነው? ነምበር ኦፍ ሼል ወይ የሼል ብዛት እየጨመረ ስለሄድ። እዚጋ ሁለት ነው፣ እዚጋ ሶስት ናቸው፣ እዚጋ አራት ናቸው። እስ ከዚህ ከሰንተር ከኒውክሊየስ ያለው ርቀት በጣም ረዥም ይሆናል ማለት ነው። ለዚያ ነው ነምበር ኦፍ ሼል ስለሚጨምር ወይም ከኒውክሊየሱ እስከ አውተር ሞስት ሼል ያለው ወይም ቫለንስ ኤሌክትሮን ያለው ርቀት ስለሚጨምር ዳውን ደ ግሩፕ ግሩፕ ወደታ ስንሄድ አቶሚክ ራዲየሱ ይጨምራል የምንለው ምክንያቱ ምንድን ነው? ነምበር ኦፍ ሼል ስለምንጨምር አቶሚክ ራዲየሱ ይጨምራል። ነምበር ኦፍ ሼል ጨመረ ማለት ርቀትን ይጨምራል። እነዚህ ሼሎች ናቸው 1 2 3 4 እዚህ ጋር 1 2 3 እዚህ ጋር 1 2 ማለት። በዚህ ምክንያት ወደ ታች አቶሚክ ራዲየስ ይጨምራል። ሜታሊክ ካራክተር ዲክሪዝ አክሮስ ዘ ፒሪድ። ለምን ሜታሊክ ካራክተር ወደ ጎን እንደሚቀንስ ከራዲየስ ጋር አገናኝተን እኔ አክሮስ ዘ ፒሪድ ራዲየስ ለምን እንደሚቀንስ አይተናል። ራዲየስ የሚቀንስበት ምክንያት በተመሳሳይ ሼል ቫለንስ ኤሌክትሮኖቹ እየጨመሩ ሲሄድ፣ ለምሳሌ 1 2 3 እያለ ሲሄድ ኒውክሊየስ እና ቫለንስ ሼል ኤሌክትሮን አውተር ሞስት ሼል ኤሌክትሮን አትራክሽናቸው ብዙ ነው። አትራክሽናቸው ትልቅ ነው ማለት ይሄን ሳይዝ ሽሪንክ ያደረገውና ያሳንሰዋል ብለናል። ሜታሎች ባህሪያቸው ደግሞ ቫለንስ ሼል ኤሌክትሮንን ሉዝ ማድረግ ነው። ሜታልስ ሉዝ ዜር አውተር ሞስት ሼል ኤሌክትሮን። አሁን አትራክሽኑ የኒውክሊየስ እና ቫለንስ ኤሌክትሮን አትራክሽን እየጨመረ ሲሄድ በቀላሉ ኤሌክትሮን አውተር ሞስት ሼል ኤሌክትሮን ሉዝ ማድረግ ይከብዳል። ሶ ኢት ቢካምስ ሃርደር ቱ ሉዝ ኢትስ ቫለንስ ሼል ኤሌክትሮን አስ ዘ ሳይዝ ኦፍ ዘ አተምስ ዲክሪዝ አክሮስ ዘ ፒሪድ። ስለዚህ የዚህ ሳይዝ ትልቅ ስለሆነ አትራክሽኑ ትንሽ ነው። አትራክሽኑ ትንሽ ነው ማለት በቀላሉ እቺን ኤሌክትሮን ሉዝ ማድረግ ይችላል። ሪሌቲቭሊ በርሊየም አሁን ሁለት ቫለንስ ኤሌክትሮኖች አሉ። ሳይዙ ትንሽ ነው ማለት አትራክሽኑ በጣም ትልቅ ነው። በቀላሉ እነዚህን ኤሌክትሮኖች ሉዝ አያደርግም፣ ይከብደዋል ማለት። እንደዚህ ኤሌክትሮን አውት ቫለንስ ሼል ኤሌክትሮኖችን ለሌላ ኤሌመንት የመስጠት አቅሙ እየቀነሰ ይሄዳል። ይሄ ነው ሜታሊክ ካራክተር። ይሄንን ወደፊት 11ኛ ክፍል ስትገቡ አዮኒክ እና ኮቫለንት ቦንድ ስትማሩ በደንብ ትማሩታላችሁ። ስለዚህ ለዚያ ነው ወደ ጎን ስንሄድ ሜታሊክ ካራክተር የሚቀንሰው። ኔን ሜታሊክ ካራክተር ደግሞ ይጨምራል። ኔን ሜታሊክ ካራክተር ወደ ጎን ይጨምራል፣ ምክንያቱም ፔሪዮዲክ ቴብል ላይ በስተግራ በኩል ሜታሎች ናቸው ያሉት፣ ወደ ቀኝ እየሄድን እየተጠጋን ስንሄድ ኔን ሜታሎች ናቸው ያሉት። ሜታሎቹ ኤሌክትሮናቸውን ሉዝ ያደርጋሉ፣
ይሄንን ኤሌክትሮን የሚቀበሉት ነን ሜታሎች ናቸው ማለት ነው። ሜታሊክ ካራክተር ወደ ታች ይጨምራል። ወደ ታች የሚጨምርበት ምክንያት አሁንም ከራዲየስ ጋር የተገናኘ ነው። ራዲየሱ ወደ ታች ስለሚጨምር ሜታሊክ ካራክተርም ይጨምራል። ለምን? አትራክሽኑ ዝቅተኛ ራዲየስ ትልቅ ነው ማለት ወይም ሎንገስት ራዲየስ አለው ማለት the attraction between the nucleus and the outermost shell electron is very minimum. ስለዚህ ሚኒመም አትራክሽን አለው ማለት በቀላሉ ይሄን ኤሌክትሮን ሉዝ ማድረግ ይችላል ማለት ነው። ስለዚህ ሳይዝ በጨመረ ቁጥር ሜታሊክ ካራክተር ይጨምራል። ነን ሜታሊክ ካራክተር በተቃራኒው ወደ ታች ይቀንሳል ማለት ነው። ኤሌክትሮን ይሰጣል ማለት ያው ሜታሊክ ካራክተር ይጨምራል ማለት ነው። ኤሌክትሮን አይሰጥም ማለት ደግሞ ሜታሊክ ካራክተር እየቀነሰ ይሄዳል ማለት ነው። ስለዚህ በዚህ መልኩ እነዚህን ፕሮፐርቲዎችን ማየት እንችላለን ማለት ነው። ስለ ሳመራይዝ ለማድረግ ያክል ይሄ ሪል ፔሪዲክ ቴብል ሳይሆን ሞዴሉ ነው። ኒውክሊየር ቻርጅ አሁን በተማማርነው መሰረት ወደ ጎንም ወደ ታችም ይጨምራል። አቶሚክ ሳይዝ ወደ ጎን ይቀንሳል፣ ወደ ታች ይጨምራል። ሜታሊክ ካራክተር ወደ ጎን ይቀንሳል፣ ወደ ታች ይጨምራል። ነን ሜታሊክ ካራክተር ወደ ጎን ይጨምራል፣ ወደ ታች ይቀንሳል። ዚህ ፔሪዲክ ቴብል ላይ ኒውክሊየር ቻርጅ ወደ ጎን ይጨምራል። ኒውክሊየር ቻርጅ ማለት ደግሞ አቶሚክ ነምበር ጋር ከፕሮቶን ነምበር ጋር እኩል ስለሚሆን ኒውክሊየር ወደ ጎንም ወደ ታችም የሚጨምርበት ምክንያት አቶሚክ ነምበር ስለሚጨምር ነው። ሜታሊክ ካራክተር ወደ ጎን ይቀንሳል፣ ወደ ታች ይጨምራል። ወደ ጎን የሚቀንስበት ምክንያት ራዲየስ ስለሚቀንስ ነው። ወደ ታች የሚጨምርበት ምክንያት ራዲየስ ስለሚጨምር ነው። ራዲየስ ሲጨምር ሜታሉ በቀላሉ አውተር ሞስት ሼል ኤሌክትሮን ሉዝ ማድረግ ይጀምራል። ሌላ ደግሞ ሳይዝ ነው። አቶሚክ ሳይዝ ወደ ጎን ይቀንሳል። የሚቀንስበት ምክንያት በተመሳሳይ ሼል ላይ ቫለንስ ኤሌክትሮን እየጨመረው ሲሄዱ ኒውክሊየስ እና ቫለንስ ኤሌክትሮን አትራክሽኑ ከፍተኛ ስለሚሆን ነው። ዳውን ዘ ግሩፕ አቶሚክ ሳይዝ የሚጨምርበት ምክንያት ሼሉ ስለሚጨምር ነው ማለት ነው።